አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዩቲዩብ ቤተሰቦች እህቶች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። እህቶች ስራ ገብቼ ውላችሁ የተሰጠች ለሀፊችን ትመስላለች። እንደው ጉር ላሳያችሁ። እንደው ነጨጨጭ ትላለች። እንደው ዜግነቷ ያለቅባት አያት አያት ትታያችኋለች። ይችን የለል ልብስ ሰጠች። የለሌ ልብስሽ ገዲም ነው፣ ሌላ ግዥልኝ ምናምን ብዬ ዛሬ ስጠይቃት ብር አምጪ አለችኝ። ይኸው ላሳያችሁ እንደው መነጫጨቱ። ብር አምጪና ልግዛልሽ አለችኝ። ያው እንግዲህ ስራውን ጥየው ከምመለስ ብዬ 100 ብር ሰጠኋት። በ28 ብር ገዝታ አመጣችልኝ። ቆይ ላሳያችሁ። አዲሷን ለሀፌን ማለት ነው። አያትች ናት። በ28 ብር አመጣችልኝ። ቀለል ያለች አልኳት። ስራ ግዢ እንኳ ብሄድ አጥቤ በሻንጣ ይዛታለሁ ብዬ ጥየው ልሄድ አስቤ ያው እዛ ሂጅ ተመቀመጥ ገዝቼ ለወርም ሆነ ለሁለት ወር ማፈላለግ ይሆነኛል ብዬ ይችን አስገዛሁኝ። ትንስዬና ሳሳ ያለች ናት። ተሞከይ ፊቱ ስር ሆናለሁ እንዲያት በርዴ ብዬ ይችን አስገዛሁላችኋለሁ እህቶቼ። ታሁን ቀጥሎ አረቤት እንግዲህ በእኛው ሂሳብ ሆኗል ማለት ነው። የሌለ ልብስ የሚገዛሁ ያው የሁሉም አረብ አይሆንም፣ እንደዛ ሆኗል። አንዳንድ አረቦች ቤት ማለት ነው እንቶች። በዙ አጋጣሚ ቆንጆ ስራ ካለ ተሰሙኝ፣ ተለለም ደግሞ አብሽሬ ጠንክር እያላችሁ በኮሜንት ጻፉልኝ። ስራም ካለ በኮሜንት ጻፉልኝ። ቆንጆ ስራ ክላስ ያላት ቆንጆ ልሀፍ ያላት አልጋ ያላት ስሰራውዬ እንደ ልቤ እርፍ ምልባት። እንግዲህ ክላሲቱ ቆንጆ ናት፣ ያው ብትወላልቅም እና ኮተት ብትሆንም ያው ስላልተረተበች ነው፣ አዲስ ስራ ስለሆነ ነው። ስረታት ባት ታምራለች። ያት ልብሶቹ ምናምን ደስ ታልገው አያቸው አያቸው አያት አያት መኝታ ያችናት ለሀፊቱን አያችሁታ የተነጫጨች አያት እዚህ ጥያታለሁ፣ አጥፌ አኖርላታለሁ። እኔ እንኳ ጥየው በር ለሌመጣው ሰራተኛ ምናልባት ብሰጣቸው ደግሞ ይችኑ እንድታሳያቸው እንዲያዋት ብዬ አኑሪያታለሁ። አያት የባሳለሁ። የሌሊ ልብስ አጡ ብር ልግዛላችሁ የሚባልበት ቤት አለ። አረቦች አሁን ዘበን እንዲህ ተው ከፍተው አያት መነጫጨቷ ነው። ጉዲዋት ክላሲቶችን ትመስላለች። ቆንጆ ክላስ ናት። ትንሽዬ ናት። ጥብብ ያለ ደስ የምትል እና በዚሁ አጋጣሚ ስራ ካላችሁ በኮሜንት ጻፉልኝ። ከሌለ ማይዞሽ አብሽሪ በርቺ በሉኝ እህቶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።